سلام سلام እንደምን አላችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ እንኳን ወደ እኔ ቻናል በሰላም መጣችሁ ያልኩኝ ዛሬ ደግሞ የኪንዋን አሰራር ይዤላችሁ ብቅ ብያለሁ እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ አሁን ወደ አሰራራችን እንግዲህ ኪንዋኑን ለመስራት ለማዘጋጀት የሚያስፈልጉን ግብአቶች እንደዚህ አትክልቶች አቅርቤያለሁኝ እንደዚሁም ደግሞ كينوانو مندزي نجو نو يمتاكامو مندزي زكوني كاروت بروكلين غرين اونيان ويمدمو بحارو شنكورت مندزي مدمو كأي شنكورت نا نجو شنكورت عزاقاش چالو عند كوبايا يا كينوان تاكامالو كزاوالا مندزي بمتاوت ملك مولوش عدرقن عطبن ان عزاقات جوالن وحاك اتعدم بوحالا يا ميفالاو وحا كفلان بوحالا يفلاو حالي كينوانو نج امران انقاقلوالن لذي لا عند كوبايا كينوان هلت كوبايا وهذا تكمل لهون عند كوبايا كينوان نون هلت كوبايا دمو وهاون تكمل له مال تكمل له مال تنو كذا عند متعود بس لولنا تنش متقد عندنا وإيه هون فرفر بلو عنجو هونو بس لول عهون تنش أساتشنا تفعلنا أربع راسو بأساتو دم براسو بمقاتو دمو ميكارون عندي بسل أن تو علم مال تنو እንግዲህ አትክልቱንም በእንደዚህ መልክ ከትፈን እናዘጋጃለን ሽንኩርቱን ዝኩኒውን እንደዚሁም ብሮኮሊንና ካሮቱን እንዲሁም ደግሞ የባህሩ ሽንኩርቱን ወይም ደግሞ ግሪን ኦኒዮኑ እንደዚህ ደግሞ ቢንስ ወይም ደግሞ ቦለቄ አዘጋጅቻለሁኝ አሁን ወደ የሚቀጥለው ደግሞ ስራ እንገባለን ማለት ነው በመጀመሪያ ዘይት እንደዚህ እንጠቀማለን በጣም ጥቂት ዘይት አና በዛ ቅባት ማለት ነው كذا ዘጋጀነው ነጭ ሽንኩርት ንጨምርና ዘይቱ ልክ ሞቅ እንዳለልን ነጭ ሽንኩርቱን ጠበስ እናደርጋለን ነጭ ሽንኩርቱን እንደዚህ ጠበስ ያደረግን ወዳውኑ ደግሞ መልሰን ካሮቱን እንጨምራለን ካሮቱ ከነጭ ሽንኩርቱ ነጭ ሽንኩርት መጀመሪያ ላይ ጨመርነው ዘይቱን በጣም ቆንጆ ጣም ለሚቀጥሉት አትክልቶቻችን የምንጨምረውን ጠቅላላ በጣም ቆንጆ የሆነ ጣዕም ይሰጥልናል ከዛ ካሮቱን ትንሽ በራሱ ስቲም እንዲያደርገው ከደን እናረጋለን አብሮ አንድ ላይ ትንሽ ከዘይቱ ጋር ይተጠበሰም እንድም ደግሞ ስቲም ትንሽ እንዲያደርገው ከደን እናረጋለን እንዲበስልልን በዚህ መልክ ለትንሽ ደቂቃ እንደዚህ ካሮቱን ብስል ወዳው ነው የሚበስለው ካሮቱ ብዙም እንትና አይልም መልሰን ብሮኮሊኑን እንጨምራለን እነዚህን አትክልቶች ምንም ገንፍ ምንድነው ቀ ስቲምም ስላላደረግነው ዝም ብለን ጠበስ ጠበስ ስለሆነ የምናደርገው በእንደዚህ መልክ ያደረግነው እንትንላውልና እናበስለዋለን ማለት ነው ከዛ ጫው ነው የጨመርነው ጫው ደግሞ የካሮቱንም እንደዚሁም የብሮኮሊኑን ከለራቸውን እንዳያጡ ይረዳናል እንደዚህም ለጣሙ በጣም ቆንጆ ነው ከጫው ጋር እንደዚህ አንድ ላይ እናዋህደዋለን አንደኛችንን ለሁሉም ግብአትም ይበቃና ያህል ጫው ነው የምንጠቀመው ማለት ነው ካነሰ ያየን እንጨምራለን ብሮኮሊኑና ካሮቱ ትንሽ ጠበስ ካደረግነው በኋላ ወዲያውኑ ደግሞ ቦለቄውን እንጨምራለን ከዛ እንደዚህ አንድ ላይ ጠበስ ጠበስ ያደረግነው አብሮ አንድ ላይ ማለት ነው ኦሬዲ የቦለቄው የበሰለና የታሸገን የተጠቀምኩትኝ ከዛ ወዲያው ደግሞ መልሰን ሽንኩርቱን እንጨምርና ከሽንኩርቱም ጋር አንድ ላይ ጠበስ እናደርጋለን እንግዲህ ምን ጨምራቸው ቬጀቴብሎቹ ወይ ደግሞ አትክልቶቹ በጣም እንዲበስሉብን አያስፈልገን በቃ አብሮ አንድ ላይ ጥርስ ላይ ያዝ እንዲያደርግ አድርገን ነው የምናበስለው ከዛ መልሰን ዝኩኒውን እንጨምራለን እንግዲህ ዝኩኒ በጣም ለመብሰል በጣም በቀላሉ ብስል ለሚለው ስለዚህ ወደ ኋላ ላይ ነው መጨመር ያለብን አንድ ላይ ቀድመን ከጨመርነው በጣም ይበስልና ጣሙን ብዙም እንዳይጣፍጥ ይሆንብናል ሲበስል ማለት ነው ከዛ አንድ ላይ እንደዚህ በደንብ ካዋህድነው በኋላ በመቀጠል ቆንዶ በርበሬ እንጨምርበታለን ቆንዶ በርበሬ ጨምረን ከቆንዶ በርበሬውም ጋር አንድ ላይ በደንብ እናዋህደዋለን ቀስ ይያልን አትክልቱን ማለት ነው በጣም ቆንጆ ነው ተዘጋጅቷል ከዛ በመቀጠል ያዘጋጀነው ገቅለን ያዘጋጀነውን ኪንዋኑን እየጨመርን አንድ ላይ እንደቀላቀለዋለን እንግዲህ ኪንዋኑ አንድ ኩባያ ነው በጣም ብዙ ነው የሚሆነው ስንቀቅለው በርከት ነው የሚለው ከዛ መልሰን አንድ ላይ ሁሉንም የቀቀልነውን እንጨምርና አንድ ላይ ካዋህድን በኋላ በመጨረሻ ግሪን ኦኒዮናችን ወይም ደግሞ ትንንሹን የባህሩ ሽንኩርቱን እንጨምርና አንድ ላይ እናዋህደዋለን
የባህሩ ሽንኩርቱም እንደዚህ በአናት መጨረሻ ላይ ተንጨምሮ ስም ወዲያው ነው የሚበስለው አንድ ላይ ቆንጆ የሆነ ደሞ ጣዕም ይሰጥልናል ማለት ነው ለምግባችን እንግዲህ እንደምታዩት በዚህ መልክ ሰርተን ጨርሰናል ማለት ነው በቀላሉ ባጭር ሰዓት በጣም በቃ የሚጣፍጥ በጣም ቆንጆ ደሞ ብዙ ዘርፈ ብዙ ጥቅም ያለው የምግብ አይነት ማለት ነው እንግዲህ ኪንዋን እንግዲህ ከሚመደባቸው የምግብ አይነቶች በጣም በፕሮቲን የበለጸገ እንደዚሁም ደግሞ በካሎሪም በጣም የበለጸገ የምግብ አይነት ሲሆን እንግዲህ ብዙ ብዙ ጥቅሞች ነው ያሉት እነዚህ ጥቂቶችን ነው እንደዚሁም ደግሞ ቪጂቴብሉም ደግሞ እንደዛው ማለት ነው የተለያዩ በውስጡ ቫይታሚኖች ንጥረ ነገሮችን የምናገኝበት ማለት ነው እንደዚሁም ደግሞ ቦሎቄውንም ብለን ስለለሙ ከፕሮቲን የሚመደብ ነው በጣም ጤናማ የሆነ የምግብ አይነት ማለት ነው በካሎሪም በፋይበርም የበለጸገ የኪንዋን ባትክልት አሰራር ማለት ነው እንግዲህ ለኔ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ሼር ላይክ ኮሜንት በማድረግ አበረታቱ ደግፉ እንዲሁ ደግሞ ሰብስክራይብ ሼር ላይክ ኮሜንት ያረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ከዛ እንግዲህ መልሰን በመጨረሻ በእንደዚህ በመታየት መልክ ፐርስሊናችንን ከተፍ አድርገን ላውላይ ነስነስ እናረጋለን እንዲሁም አፕሮም ይበላል በጣም እንግዲህ ይሄ የምግብ አሰራር እኔ በጣም ጥቂቱን አልኩት እንጂ በጣም ዘርፈ ብዙ ጥቅም ያለው የምግብ አሰራር ነውና ሰርታችሁ ሞክሩት ትወዱታላችሁ በጣም ልዩ ነው በጣም ደግሞ የሚጣፍጠው ጤናማ የሆነ የኪንዋን ባትክልት አሰራር በድጋሚ ይሄን ይመስላል አሰራሬን ኮድዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርስ ይረዳኛል ላይክ በማድረግ አበረታቱ ይሄው እንዴት እንደሚጣፍጥ ለነግራችሁ አልችልም በቃ ቴስቱ ጣዕሙ በጣም ቆንጆ የሆነ ጣዕምና ቃና ነው ያለው በጣም ነው የሚጣፍጠው ለአሰራር በጣም ቀላል በፍጥነት የሚደርስ ጤናማ የሆነ የኪንዋን ባትክልት አሰራር ማለት ነው ትወዱታላችሁ በድጋሚ ሰርታችሁ ሞክሩት እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ ደግሞ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ እግዚአብሔር ከእናንተ ጋር ይሁን አገራችንን ሰላም ያድርግልን ሰላም ሁኑልኝ ባይ ባይ